ብሩክታይት ነኝ ከሚግሪ። ዛሬ እንደተለመደው በዩቲዩብ ቪዲዮ ብቅ ብያለሁኝ። የዛሬ ቪዲዮ የሚያተኩረው ስለ ፒግ ፌስ ፕላንት ነው። ፒግ ፌስ ፕላንት እንደምታዩት ነው፣ ብዙ ራውንድ ከቨር ነው፣ በጣም ነው የሚሳበው። እንዲሁም ደግሞ አውትዶር ፕላንት ነው። ኦሪጂናሊ ደግሞ ከሳውዝ አፍሪካ ነው። ያውም ጠንካራ ከመሆኑ የተነሳ ለኤሮዥን በጣም ጠቃሚ ነው። ብዙ ጊዜ ሜልበርን ውስጥ በየቦታው በፓርክ እንዲሁም ደግሞ አስፋልትና አስፋልት መሀል ላይ ያለው ራውንድ አባውት በየቦታው የሚገኝ ፕላንት ነው። ቢች ዳር አካባቢ በጣም በስፋት የሚገኝ ፕላንት ነው። እንዲሁም ደግሞ አንዳንድ ቦታ በጣም የሚወርዱ ፕላንቶች ስለሆኑ አንዳንድ ቦታ በባስኬት ነገር ተተክለው በፖት ተተክለው እንዲህ ይወርዳል። በጣም ከመርዘሙ የተነሳ እንደ መጋረጃ ነገር ይሆናል። ይህንን አትክልት ከተከልኩኝ ወደ 3 ወር 4 ወር ይሆነዋል። እንግዲህ ይሄ ወደ ታች ነው የሚወርደው ማለት ነው። በጣም የሚወርድ እንደምታዩት ፌስ ፕላንት ይህንን ይመስላል። በፖትም ብንተክለው የሚያድግ ፕላንት ነው፣ የሚፈልገውን ውሃ እስከሰጠነው ድረስ። እንዲሁም ደግሞ በዚችኛዋ ባስኬቴ ላይ ተክዬ ጀስት አንድ ነው የተከልኩት። አዊሽ ብዙ ተክዬ ቢሆን ቆንጆ ነበረ። እችኛዋም ግን አንዷም አድጋ በጣም የሚያምር ሆኗል። ደግሞ በከተማችን እየተዟዟርን እንዴት መሬት እንደሚሸፍን ያነሳኋቸው ቪዲዮዎች አሉ። ግራውንድ ከቨር ወደሱ ስለዚህ የምተክለውን ከዚህ ወስዳለሁ ማለት ነው። ስደው ከዚህ ጋር እንቆርጠዋለን። ይሄ አንዱ ብዙ ይሆናል። ነገር ላይ እንደዚህ ነው የሚቆረጠው። እቺ በጣም ብዙ ትሆናለች። ቤት ወስጄ አስተካክዬ አሳያችኋለሁ፣ ከዚህ በፊትም እንዴት እንዳደረግኩኝ። እስካሁን ካሳየኋችሁ ይሄን የሚለየው ፀሐይ በጣም የሚያገኝ ቦታ ነው። ፀሐይ ሲያገኝ በጣም የሚያምር ፒንክ አበባ አለ። በጣም የሚያምር ፒንክ አበባ አለ። ስፔሻሊ ፀሐይ የሚያገኝ ከሆነ እንዳለ ፐርፕል ይሆናል። ጫፍ ጫፉ ፐርፕል ነው። እንደ ቶፕ ፐርፕል ከለር አለው። ደግሞ በጣም ከመውረዳቸው የተነሳ ወደ ታች ወርዶ ያነሳሁት ቪዲዮ አለ፣ ወደ እሱም ወስዳችኋለሁ። ሀይ ጋይስ፣ አሁን ደግሞ ያለሁት አድርገን እንደምናባዛ ነው ማሳያችሁ። ያው እንደነገርኳችሁ ፒግ ፌስ ፕላንት የአውትዶር ፕላንት ነው። ስለዚህ የአውትዶር ፕላንቶች የካክተስና የተስና የሰክላንት አፈር ነው የሚያስፈልገው። ያው እንደምታውቁት የሰክላንት ዘር ነው። ስለዚህ በአሸዋ ላይም ሊበቅል ይችላል፣ ወይንም ደግሞ የካክተስ አፈር መርጠን በካክተስ ላይ ነው የምንተክለው። እንደምታዩት አሸዋና ድንጋይ ያለው አፈር ነው ያዘጋጀሁለት። ባኒ ታገኛላችሁ። እዚህ ጋር እንደምታዩት ግማሾቹ ፒንክ ናቸው፣ ግማሾቹ አረንጓዴ ናቸው። ምክንያቱም ፒንክ የሆን ማለት አረንጓዴ የሆነበት ምክንያት በቂ ፀሐይ አላገኘም። እነዚህ ደግሞ በጣም በቂ ፀሐይ አግኝተዋል። በጣም በቂ ፀሐይ ሲያገኙ የራሳቸውን ከለር ኦብዘርቭ ያደርጋሉ።
ሰክላንት ውስጥ አይወዳሉ ኦልዴ ሰንም ይወድ ፕላንት ነው ብዙ ጊዜ ሲቲ አካባቢ ስታያቸው ግሪን ናቸው ምክንያቱም ወይ በቢልዲንግ ተሸፍነዋል ወይንም ዛፍ ምናምን ሸፍኗቸው ፀሐይ ያገኙ ፀሐይ ካላገኙ ፍላወር የላቸው ለማንኛውም የሚቆረጠው እንደዚህ ነው ጀስት ጫፉን እየቆረጥን መትከል ነው እንደተለመደው እንደዚህ እንቆርጣለን ታዩት የስ አፈሩን ሙሉ ነው እንዲህ በማድረግ ትንሽ ቢመስልም አሁን በጣም ሲያድግ የሚያምርና ፋስት ግሮዊንግ የሆነ ፕላንት ነው ትንንሽ አራርቀን ነው የምንተክለው ግማሹ በዛ ግማሹ በዚህ እንዲሆን ወደዚህ እንተክላለን ይሄንን ይመስላል ለዛሬ 2-3 months እንደዚህ ይሆናል እነህል ያድጋል ስተክለው እንደዚህ ነበር የሚሆነው እንግዲህ ከ3 4 ወር በኋላ ያድጋል ላይ ተሰቅለው እየወረደ የሚሄድ ፕላንት ነው እናንተም ቤታችሁ መትከል ትችላላችሁ እንደታያት ይሄንን ይመስላል ፒክ ፌስ ፕላንት ፖታችሁን ለማሳመር ከፈለጋችሁ ጣል ማድረግ ትችላላችሁ እንዲሁም ደግሞ ግራውንድ ከቨር ነው ግቢያችሁ ውስጥ በመትከል ግቢያችሁን ማሳመር ትችላላችሁ ጆይ አድርጉት እንደተለመደው ቻናሌን ሰፖርት አድርጉ ብሩክታይት ነኝ ከሚግሪን በሚቀጥለው ቪዲዮ እስከምንገናኝ ሰላም